ከኢትዮጵያ ምርጫ ግስቀሳቸው ጀምሮ የስደተኞችን ቁጥር በከፍተኛ ሁኔታ ለመቀነስ ቃል እየገቡ የመጡት ፕሬዝዳንት ዶናልድ ትራምፕ ሰሞኑን ብዙዎች አግላይ ያሉት ንግግር አድርገዋል። በንግግራቸው ከዚህ በኋላ አሜሪካ የምትቀበላቸው ስደተኞች ወጣት የተማሩና እንግሊዘኛ ቋንቋ የሚችሉት ነው ብለዋል። የስደተኞች የተገኝነት ጥያቄ ተቀባይነት የሚያገኘው አቅማቸው ታይቶ ሲሆን የአሜሪካን የስነ ዜጋ ትምህርት ተፈትነው ማለፍ እንደሚኖርባቸውም ገልጸዋል። ብዙዎች ንግግራቸው ዘረኝነት የተሞላበት ጸረ ስደተኛና ጸረ ጥቁር ሲሉ ተደምጧል። በብዙ ሀገራት ተቀባይነት ያለው የተባበሩት መንግስታት የስደተኞች ድርጅት ኮንቬንሽን ጦርነት መፈናቀል ግድያንና ሌሎችም ችግሮች ፈርተው የሚሰደዱ ሰዎች በሶስተኛው ሀገር ንጻነታቸው ተጠብቆ ሊኖር እንደሚገባ ቢያተተም ፕሬዝዳንት ትራምፕ በንግግራቸው ይህንን ሰብአዊ መብት እየጣሱት መሆኑን ብዙዎች ይተቻሉ። ከነዚህም ውስጥ ትውልደ ሶማሊያ ኮንግረስ አባል ኢልሃን ኦማር ትገኝበታለች። ጥገኝነት ለሚጠየቁ ግለሰቦች ጀርባችንን ልንሰጣቸው አይገባም። የትራምፕ ንግግር በጣም ተስፋ አስቆራጭ ነው። በተለይ ከፍተኛ ፈተና አመልጠው አዲስ ተስፋን ሰንቀው የሚመጡ ሰዎች ላይ እንደ አይነት ንግግር ማድረጋቸው ሀዘንን የበለጠ ይጨምራል። ምክንያቱም እኔም ከነሱ አንዷ ነበርኩ ብላለች። የኢልሃንን ሐሳብ ተጋርተው የፕሬዝዳንቱ ንግግር አግላይና ዘረኛ ነው የሚሉት በአትላንታ ኢሚግሬሽን የህግ ባለሙያ የሆኑት አቶ ማንችሎት ገበየው ጓዴ ናቸው። ነገር ግን ይህ ንግግራቸው ፖሊሲ ወይም ህግ ሳይሆን ለዋይት ሃውስ የህግ አቅጣጫ ማሳያ የሚሆን ይላሉ። የትራምፕ ንግግር ወደ ህግነት ፖሊሲነት የመቀየር አቅሙ ዝቅተኛ እንደሆነም የህግ ባለሙያ ያስረዳሉ። ትራምፕ የስደተኞችን ቁጥር ለመቀነስ በተደጋጋሚ ውሳኔ ቢያሳልፉም በተለያዩ ምክንያቶች ሳይተገበሩ ቀርተዋል። ለምሳሌ በርካታ ሙስሊሞች የሚኖሩባቸው ሀገራት ላይ ገደብ መጣል ይጠቀሳል። ምንም እንኳን አንዳንዶቹ ውሳኔዎች ኮንግረስ ላይ ቢቀርቡም ኮንግረሱ ሳያሳልፋቸው እንደቀሩ የህግ ባለሙያ ይናገራሉ። በአስቸኳይ አዋጅ አውጀው ፍርድ ቤት የገደባቸው ውሳኔዎችም አሉ። ስለዚህ ፕሬዝዳንት ትራምፕ ያወሯቸውን ነገሮች ለመተግበር ጥረት ቢያደርጉ ማፈጻጸሙን በተመለከተ ወደ ህግነትና ፖሊሲነት ተቀይሮ ተግባር ላይ እንዳይውል በተለያዩ መንገድ ውድቅ ይሆናል ይላሉ። አቶ ማንችሎ ለዚህ እንደ ምክንያት የሚጠቅሱት በአሜሪካ ህግ መወሰኛ ምክር ቤት ሴኔቱ ሪፐብሊካኖች ሲሆኑ ኮንግረሱን የሚቆጣጠሩ ደግሞ ዲሞክራቶች መሆናቸውን ነው። ህጉን የማሻሻል አቅማቸው በጣም ደካማ ነው። ሪፐብሊካኖችና ዲሞክራቶች የማሳመን ስራ መስራት አልቻሉም። በአስቸኳይ ጊዜ እንዲሁም የስራ አስፈጻሚነት ያላቸውን ተጠቅሞ ሲያዙ ፍርድ ቤቶች ወዲያው ስለሚያግዱባቸው ያን ያህል የተለየ ነገር ይመጣል ብዬ አልጠብቅም ሲሉ ያስረዳሉ። ሆኖም የፕሬዝዳንቱ ንግግር እንደ ቀላል መወሰድ እንደሌለበት አቶ ማንችሎት ይናገራሉ። በተለይም አሜሪካ ካላት የምጣኔ ሀብትና የጦርነት ኃይል ጋር ተያይዞ ስደተኞች የሚመጡባቸው ሀገሮች መጠለያ ላፍርስ ቢሉ ተቀባይነት ሊኖራቸው እንደሚችል አቶ ማንችሎት አልደበቁም። በተለይም ዓለም አቀፍ ህጉ የሀብታም ሀገራት ፍላጎት ማስፈጸሚያ ከመሆኑ ጋር ተያይዞ ትራምፕንም የሁለትዮሽ ግንኙነት በመጠቀም ሀሳባቸውን ሊያሳኩ እንደሚችሉ የህግ ባለሙያው ጠቆም አድርገዋል። የህግ ባለሙያው እንደማስረጃ የሚያነሱት ፕሬዝዳንቱ በተደጋጋሚ ያደረጉት ንግግር ከነጭ ማህበረሰብ ውጭ ያለውን ጥቁርም ሆነ ሌሎች ማህበረሰቦችን የሚቃወም ቢሆንም ከመተቸት አልፎ በፕሬዝዳንት ትራምፕ ላይ አሉታዊ ተጽዕኖ የሚወስድ መንግስት እስካሁን አለማየታቸው ነው። ኬንያ የሚገኘውን የስደተኞች ካምፕ አፍርሳለሁ ቢሉ አቅም ከመኖር የሚመነጭ ስለሆነ የኬንያ መንግስት ሊተባበራቸው ይችላል። ስለዚህ አንዳንድ ሀገሮች ከአሜሪካ የሚያገኙትን ድጋፍ ታሳቢ በማድረግ የፕሬዝዳንት ትራምፕ ንግግርና ተጽዕኖ ተግባራዊ ሊያደርጉ ይችሉ ይሆናል ይላሉ። ፕሬዝዳንቱ የስራ አስፈጻሚነት ኃይላቸውን የሚጠቀሙ ከሆነ በተለያዩ ሀገራት ያሉ ስደተኞችን በዛው መገደብ እንዲሁም በመጠረዝ ሊመልሷቸው እንደሚችሉ በመጠቆም በዚህም ሂደትም ብዙ ኢትዮጵያኖች ሊጎዱ እንደሚችሉ ይናገራሉ። በቀጥታም ይሁን በተዘዋዋሪ ወደ አሜሪካ የሚመጡ ኢትዮጵያውያን ላይ ከፍተኛ ተጽዕኖ እያደረሰ መሆኑን አቶ ማንችሎት ያስረዳሉ። በብዙዎች ዘንድ እንደገነት ወደምትቆጠሩ አሜሪካ ለመሄድ ግለሰቦች ከቤት ባለቤትነት ጀምሮ ንብረታቸውንና ላለመቅረታቸው የተለያዩ ማስረጃዎች ማቅረብ የሚጠበቅባቸው ሲሆን ፕሬዝዳንት ትራምፕ ከመጡ በኋላ ቬቲንግ ወይ ደግሞ የማጣራት ሂደቱ ወይም ቪዛ የማግኘት ሂደቱ ጠበቅ ማለቱን አቶ ማንችሎት ገልጸዋል። ለዚህ ምክንያቱ ደግሞ ቀጥተኛ ህግ ባይኖርም የተለያዩ ሀገራትን ኤምባሲ የሚቆጣጠር የፕሬዝዳንት ትራምፕ ዋይት ሃውስ መሆኑ ነው። በአጠቃላይ በተለያዩ ምክንያት ወደ አሜሪካ በሚሄዱ ሰዎች ላይ ክልከላው እንደጨመረ ነው። ትራምፕ ፕሬዝዳንት ከመሆናቸው በፊት ከፍተኛ ቁጥር ያላቸው ግለሰቦች ወደ አሜሪካ ያቀኑ የነበረ ቢሆንም አሁን ካለው አሰራር ጋር ተያይዞ ብዙ ገደቦች እንደተጣሉ ነው። አቶ ማንችሎት እንደምሳሌ የሚያነሱት በትራምፕ አሜሪካ በጋብቻ የሚሄዱ ሰዎች ጋብቻቸው የውሸት ነው ተብሎ ስለሚታሰብ ተጋቢዎች የተለየ ማስረጃ ማቅረብ እንደሚኖርባቸው ነው።
ኢትዮጵያ ውስጥ ባሉ ጋብቻዎች አንድ ሰው ህጉ የሚፈቅደው ማስረጃ ከማቅረብ በተጨማሪ ጋብቻውን የእውነት መሆኑን የማስረዳ ሸክም ይኖርበታል ይላሉ። በዚህ መሰረት ፕሬዝዳንት ትራምፕ ስልጣን ከያዙ በኋላ ቤተሰብ ማምጣት፣ ሚስትን ማምጣት፣ ልጅ ማምጣት የሚባለው ሂደት በጣም ጥብቅ ስለሆነ አንድ አመት ይወስድ የነበረው ሂደት 2 አመት እንደሚወስድም ያስረዳሉ። ከዚህ ሁሉ በላይ ከፍተኛ ተጽዕኖ ያደረሰ ያለው ፕሬዝዳንት ትራምፕ ስልጣን ከመያዛቸው በፊት በተለያዩ ምክንያቶች የሚሄዱ ኢትዮጵያውያን የጥገኝነት ጥያቄያቸው በቀላሉ ተቀባይነት ያገኘ ነበር ሲሆን አሁን ግን የማጣራት ሂደቱ ረጅም ጊዜ እየወሰደ ስለሆነ ተቀባይነት የሚያገኙ ስደተኞች ቁጥር መመናመኑን አቶ ማንችሎት ገልጸዋል። ብዙዎቹ ተጠርዘዋል። ወደ አሜሪካ ተዳላቹ የተባሉ ስደተኞች እንደገና የማጣራቱን ስራ እያረዘሙባቸው ነው ይላሉ። ዝርዝሩን ያገኘነው ከቢቢሲ አማርኛ ነው።